ሰላም ሰላም እንዴናችሁ መርዶ ይዘመጣ እንዳትሉኝ ዛሬ ያየሁትኛ አሁን ከደቂቃዎች በፊት ያየሁትን ነገር ላጋራችሁ ብዬ ነው እና ፋና ብሮድካስቲንግ ኮርፖሬሽን ወይም ኤፍቢሲ ሀክ ተደርጓልና በመንደነው ሀክ የተደረገው በቱርክ ሀከሮች ነው ምናምን ነገር ይላል ብቻ ብዙ የተቀየሩ ነገሮች የሉም እንደምታዩት እዚህ ጋር ዌብሳይቱ ላይ እና ግን ብዙ ታይትሎቹ እንደዚህ ሄዲንግ ፓርቶቹ ላይ ሀክድ ባይ ስማቸው እንኳን አይገኝም ምናምን ነገር በደንብ ለማንበብ አይመችም ብቻ ግን እዚህ ጋር እንደምታዩት ሀክድ ባይ ማርቢሊዮረም ምናምን ነገር በእነሱ ነው ሀክ የተደረገውና እዚህ ጋር እንደምታዩት እያንዳንዱ ፖስት በእነሱ ስም ተቀይሯል ማለት ነው ኢቭን ቅርብ የሰሯቸው ቪዲዮዎች ስለ አበበሽ ጎበና ምናምን የሰሯቸው ነገሮች ነበሩ ይሄ ነገር ፖለቲካ ይሁን አይሁን የሚያቀማቀው ነገር የለም ብቻ ግን ጀስት አሁን ጭራሽ ፔጅ ኖት ፋውንድ ሚሊረር እያመጣ ነው የጠቅላይ ሚኒስትራችን ፖስት ግን አልተቀየረም ደንግጧቸው ነው መሰለኝ you see ሶ ይሄን ይመስላል ብቻ ቱርክ ነች ቱርካውያን ናቸው ነው የሚለው ማለት የቱርክ ሀከሮች ናቸው ነው የሚለውና እስኪ ቼክ አድርጉት ምናልባት ይሄን ቪዲዮ ካያችሁት በኋላ ተስተካክሎ ልታገኙት ትችላላችሁ ያው እንደተለመደው ሰብስክራይብ ማድረግ አትርሱ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ